ከክላሽ በፊት ፓምፕ፣ ከሞተር ሳይክል በፊት ኮምባይነር ከሆነ ይቀየራል። ኢትዮጵያ ውስጥ ለክላሽ ሲሆን ዶላር ችግር የለም። እያንዳንዱ አርሶ አደር ቤት ክላሽ ሞልቷል። ለፓምፕ ሲሆን ዶላር ችግር አለ። ይሄ አመለካከት እየገደለ መሆኑን ተገንዝበን በተለይ የክልል አመራሮች ህዝብ ይደራጅ ለኩታ ገጠም፣ ህዝብ ይደራጅ ለእርሻ፣ ህዝብ ይደራጅ ለግሪን ሌጋሲ እንጂ ህዝብ ለክላሽ ቢደራጅ ዋጋ የለውም። ተዋጊ ህዝብ ሳይሆን አምራች ህዝብ ያስፈልገናል። ሽንኩርት እዚህ 11 ብር፣ አዲስ አበባ 60 ብር። ይህን ማገናኘት ዋነኛ ስራ የመንግስት ነው የሚሆነው። ከአርሶ አደር አንጻር እቺ ሀገርም ካልታገለች አታሸንፍም። እቺ ሀገር ኢትዮጵያ የምትባለው ሀገር ታግላ ተጨምቃ ከዚያ ውስጥ ነው ማርም ወርቅም ወጥቶ የምታሸንፈው። አርሶ አደርም እንደዛ ነው። ካልደከመ በከንቱ ማሸነፍ የሚባል ነገር የለም። ለምሳሌ አሜሪካ አድጋለች፣ ማን አሳደጋት? አውሮፓ አድጋለች፣ ማን አሳደጋት? የሚያድጉ የራስ ሀገር አርሶ አደር በዚህና በዚህ የሚሰሩ ሰዎች ናቸው። እንስራ። አሁን ስልጣን አለኝ አርሶ አደር ነው ነጋዴ ሳይሆን ተባብረን ሰርተን እቺን ሀገር ከድህነት እናውጣ የሚለውን ነገር እንድናይ ነው። እንግዲህ የተለመደው ግምገማ ነው። ተቀምጠን አዲስ አበባ 2 ቀን 3 ቀን 4 ቀን መገምገም ይቻላል። አቮካዶ እንደዚህ ሆነ፣ ጥማቲም እንደዚህ ሆነ፣ ሪፖርት ይቀርባል። ከሱ ይልቅ በእግራችን ገብተን ብናይ የነሱም ችግር እንሰማለን፣ ምን ያክል ፖቴንሻል እንዳለ እናያለን። ትምህርቱም ቀላል አይደለም። መቼም ከአንድ ሴሚስተር ኮርስ አያንስም።